ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ወሎ ዩቲዩብ ተከታታዮች እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንዴት አላችሁ? ሁሉ ሰላም ነው? እኛ አለን። እንግዲህ ያው ሰብሰብ ብለን ከፋሚሊ ጋር ያለ ነው ማለት ነው። እና ለማንኛውም ነገር ያው ወደ ኢትዮጵያ ስትመጡ ብዙ ማስጠነቀቃችሁ ነገር አለ። እንደገና እዛም ለመምጣት ያላሰባችሁ ወደ ሀገራችሁ ብዙ ኮተታ ኮተት የምትልኩ ማለት ነው። በአንደኛ ደረጃ የምነግራችሁ ነገር እኔ በራሴ እንኳን ራሱ የደረሰኝን ነገር ለእናንተም ላካፍላችሁ ወዳለሁኝ። እሱ ምንድን ነው? ቢያንስ ሁለት ሶስት ጊዜ ካርጎ እናደርጋለን፣ እቃ እንልካለን። ከቤተሰብ ጋር በጥንቃቄ እንዲያስቀምጡልን እናደርጋለን ማለት ነው። ብራችን እናከስራለን። ቢያንስ የአራት ወር የአምስት ወር ደሞዝ አንድ ጊዜ ካርጎ ስናደርግ ብራችን ያልቃል ማለት ነው። እና ያ እቃ ግን ኢትዮጵያ መጥቶ ጥቅም ላይ የሚውለው ከስንት አንድ ነው። እና ከዛ ያንን ያክል ወጭ ወጥቶበት ያን ያክል ደክመንበት የመጣ አይመስላቸውም ቤተሰብ ማለት ነው። እና እቃችሁ ተጠራቅሞ ስታዩት ደግሞ በጣም ነው የሚያስጠላችሁ። በጣም ያስጠላል። አገራችን ላይ ብዙ አይነት እቃ አለ ከዛ የበለጠ ማለት ነው። እና እቃ ኮተታ ኮተት አታብዙ ማለት ነው። እኔ ስልክ ምንም አይመስለኝም፣ እዚሁ ሁኜ ሳየው ግን በጣም ነው ያስጠላኝ፣ በጣም ነው የደበረኝ። ምን ይሰራልናል? ምንም አይሰራ። ልክ እዛ አረብ ቤት ሁነን አረብ ሀገር ሁነን እረፍት ስንወጣ ሰብስበን ሳንለብሰው ነው አይደል ወደ ስራ ቦታ የምንመለሰው። አሁንም ደግሞ ሀገር ላይ መተን እንደዛው ነው። ሻንጣ ብቻ ነው የሚያሞቀው፣ ምንም አይሰራም። እና ወደ ሀገር የምትገቡ እህቶቼ በተለይ ጥንቃቄ ልታደርጉ ይገባል። ዝም ብላችሁ ኩሽ ማንኩሽ አትሰብስቡ። ወላሂ ሀገራችን ላይ ምርጥ ምርጥ ልብሶች፣ እቃዎች አሉ። እና ከዛ ያመጣችሁት ልብስም ሆነ እቃም ሆነ ልብስ በተለይ በጣም ነው የሚያስጠላው፣ በጣም ይደብራል። አንዳንዶቹ እንደውም ከሁለት ዓመት በላይ ከሶስት ዓመት በላይ ልከውት የተቀመጠ ማለት ነው። አንዲት እህቴ ቤት ተቀምጦ ነበርና ሁለት ሻንጣ ልብስ፣ ያ ልብስ ወላሂ ስትነግረኝ መታ ማለት ነው ሳምንት አለበሰችውም። ብስክስክ ብሎ ነው የወደቀው፣ ብስክስክ ብሎ ማለት ነው። እንግዲህ ታውቃላችሁ ሀገራችን በጣም ብርድ ነው። ሞቃት ሀገር ቢሆን እንኳ ራሱ አመትም አይቀመጥም፣ ብስክስክ ብሎ ነው የሚያልቀው። እና ኮተታ ኮተት አታብዙ፣ ጥንቃቄ አድርጉ፣ አታብዙ። ልብስ በተለይ ምንም መግዛት የለባችሁም። ተገዛችሁ ብርድ ልብስ ብቻ እና ያልጋ ልብስ ግዙ፣ ሌላ ነገር አትሰብስቡ። ወላሂ በእኔ የደረሰ በእናንተም ላይ እንዳይደርስ ማለት ነው። እኔ ማለትም ስላስጠላኝ ማለት ነው። እንግዲያ አልሐምዱሊላህ እናት ካለ ሁሉ ነገር ያምራል። እና እናቴ በስርዓት ነው አስቀምጣ የጠበቀች፣ ግን አስጠልቶኛል። ምን ይሰራል? ምንም አይሰራም። እና በመቀጠል ደግሞ የማሳስባችሁ ነገር ብዙ ልጆች ኮሜንት ላይ ይጠይቁኛል፣ ባህርተኞች በተለይ በየመን የሄዳችሁ ማለት ነው። እንደገና ደግሞ እዛ ሁናችሁ ማነው ከዚህ በዛይራ መልክ የሄዳችሁ እና ለእናንተ ትልቅ መልእክት አለኝ። እሱ ምንድን ነው? የነፃ ወረቀት ልብ ማለት አለባችሁ። ግን አብዛኞቻችሁ ማለት ነው ዩቱብን ያለማዳመጥ እና ያለመስማት በውስጥ ገብታችሁ ትጠይቁኛላችሁ። ይህን ግን እስከ መጨረሻው ድረስ ብትከታተሉት እኔ እየተናገርኩ ነው ማለት ነው። እና በዛይራ መልክ የገባችሁ ወደ ሳውዲ አረቢያ በተለይ ማለት ነው በዛይራ መልክ የገባችሁ እና በባህር በየመን የገባችሁ እህት ወንድሞቼ ለእናንተ ነፃ ወረቀት አይጻፍም። ብዙ እህቶቼ እየሄዱ ኤምባሲ ብራቸውን ለትራንስፖርት እያከሰሩ የሚመለሱ አሉ። ማለትም ኪሳራ ትርፍ ነው። መጠየቅ ግን ትልቅ ነገር ነው። መጠየቅን የሚያክል የለም። እኔ አውቃለሁ ማለት ደግሞ ስህተት ነው። የማናውቀውን በመጠየቅ እንረዳለን። እና ኤምባሲ ሄዳችሁ ብራችሁን እንደምታከስሩ
በዛይራ መልክ የገባችሁና በባህር የገባችሁ ኤምባሲዎች አያስተናግዱም። ያው ወደ ሀገር ለመሄድ ለመግባት አው ፕሮሰስ መጨረስ ትችላላችሁ። ሊስ ኤምባሲም ሆነ ማንኛውም ነገር ይረዷችኋል። ግን የነፃ ወረቀት እቃችሁ በነፃ እንዲገባላችሁ አያደርጉም። ይህን ልትጠነቀቁ ይገባል። የሚሰጡት በኮንትራት መልክ ሂደን እዛ የጠፋ ነው። እንደገና ደግሞ የመኖሪያ ፍቃድ እያላቸው የመኖሪያ ፍቃዳቸውን ከንስለው ማለት ነው ከንስለው በቃ ወደ ሳውዲ አረቢያ ላይመለሱ ከንስለው ወደ ሀገራቸው ለሚገቡት ለነሱ ብቻ ነው የሚሰጡት። እና ባህርተኛ ሆናችሁ ወይም በዛይራ መልክ ሄዳችሁ ኤምባሲ ሄዳችሁ ለምን ለኛ ሳይሰጡንም ብላችሁ ክርክር አያስፈልግም። ይሄ የቆየ ነው ማለት ነው። አሁንም ብዙ ልጆች ይጠይቃችሁኛል። ይሄን ልብ ብላችሁ ታዳምጡ ይገባል ማለት ነው። እና እቃችሁን ቀጠፍ አድርጋችሁ መላክ አለባችሁ። ማለትም አሁን ላይ ያው ከባድ ብር እየጠየቁ ስለሆነ ጉምሩክ ላይ ማለት ነው። እና እንደዛ ነው እላችኋለሁኝ። በጣም እኔ አልሐምዱሊላህ ጤና ነኝ፣ ደስ የሚል ህይወት እያሳለፍኩ ነው ማለት ነው። እንግዲህ ያው የምታዩቸው አፍላዎች ሸባቦች ናቸው። ይሄ ያው ልጄ ነው፣ ያም ልጄ ነው፣ የእህቴ ልጅ ነው። ያው ሁለቱም እኩል ናቸው፣ እኩል ነው ያሳደግ ናቸው ማለት ነው። እየተጫወቱ እየተመታቱ ግን አይመታቱም፣ በጣም ነበር የሚዋደዱት። ትምህርት ቤትም አብረው እየተጋገዙ እኔ ትምህርት ቤት እንደገባ ወዲያው ነው የሄድኩት ሳውዲ ማለት ነው። እዛ ሁኜ ግን ስሰማ አንደኛቸው ሲጣሉ አንደኛቸው እንደሚያግዙ ሰማለሁ። እና እንግዲህ ምነው ሁለቱም ያው እንደ ራሴ ናቸው፣ ግን ያው የኔም ቢሆኑ ደስ ይለኛል ማለት ነው። እንግዲህ እስኪ ስማቸውን ያስተዋውቃችሁ እንኳ ያው ታውቁታላችሁ፣ ከአንድ ሁለት ጊዜ ቪዲዮ ሰርተናል። መሐመድ በሽር ይባላል ብሏችኋል። ያ ደግሞ እንግዲህ እስኪ ንገራችሁ። ስሜ ባህረዲን ይባላል። ለማታግ ያው ሰላም ሰላም፣ ድናችሁ ብለናል። ከዚህ በፊት ቪዲዮ ሰርተና እንደምታውቁት የፋጥማ ልጅ ነው ወይም ሙሐመድ በሽር ልትሉ ትችላላችሁ። እና ትንስ ስለ ካርጎ ትንስ ልንገራችሁ። እኔም አዲስ አበባ በካርጎ የላካችሁት እቃ እንደምን ብላችሁ አዲስ አበባ ይገባል እና ወይም ጉምሩክ ልታስገቡ ትችላላችሁ። እና ግን ከጉምሩክ እቃውን ታወጣችሁ በኋላ ወዴት ወይም ቀይ መብራት ወይ ደቡብ ወሎ ወይም ሰሜን ወሎ ያላችሁ ቤተሰቦች፣ እህቶቻችን፣ ወንድሞቻችን በጣም ጥንቃቄ የሚያስፈልገው አለ። በጣም ጥንቃቄ ያስፈልጋል አዲስ አበባ ላይ ማለት ነው። እቃችሁን ከዛ ከሳውዲ ወይም ከዱባይ ከምናምን በካርጎ የላካችሁት ጊዜ ጉምሩክ ስታወጡ በጣም ጥንቃቄ ያስፈልጋል። መኪና ላይ በራይድ ስታወጡ የሚነፉት ሽቶ አለ። ሽቶ ነፍተው ወደ ጫካ እና አልባሌ ስልፋ ነው የሚደውሏችሁ። እና ይህን ጥንቃቄ እንድትሉ ትፈልጋለሁ። በጣም ጥንቃቄ በጣም እኔ በእናቴ አይቼዋለሁ። አዲስ አበባ ጉምሩክ ገብቼ አይቼዋለሁ። እና መኪና ወደዚህ እኛ ቀስታ ነን ለጋምቦ ወረዳ ወደዚህ ልናመጣው ስንል እቃውን ከአዲስ አበባ ሌላ ስርፋ ነው ቶሎ ይህንን በታክሲ ሌላ ስርፋ ይዛችሁልን ነው ይላችኋል። እኛ የተባባልነው ሌላ ሲሆን እነሱ ደግሞ ተባብለው እቃችን ወደ ጫካ ይዘውን ሄደው እቃችንም ዘራርፎ እኛንማ ሊጎዱን ስለሚችሉ ማለት ነው። እና ይህንን በጣም ጥንቃቄ ያስፈልጋል፣ እንዳትጎዱ በጣም ጥንቃቄ ያስፈልጋል። መጀመሪያ መኪና አዘጋጅታችሁ ወደ ሀገራችሁ በቤተሰብ በሆነ በጓደኛ መኪና አፈላልጋችሁ ይህንን ነገር በጣም ጥንቃቄ ወደ ሀገራችሁ እንድታስገቡ ማድረግ አለባችሁ። ትበላለ እናንተ ሞታችሁ እቃችሁንም የራሳችሁ ሳታደርጉ በጣም ትጎዳላችሁ ማለት ነው። እና ጥንቃቄ ያስፈልጋል ይሄን። እና እኔ ጨርሻለሁ። በቃ ላይክ፣ ሰብስክራይብ፣ ሸር እያደረጋችሁ አበረታቱን። እሺ፣ ቻው ብለናል። ያው እንግዲህ እውነቱን ነው። ዝም በይ፣ እውነቱን ነው ማለት ነው። እኔ ቀይ ላወጣ ወደ ውስጥ እንደገባሁኝ ጉምሩክ ውስጥ ማለት ነው። እዛ ስገባ እሱ ዳር ላይ ሆኖ ጉምሩክ ላይ
የሚያጋጥማቸው ብዙ ችግር ስላለ ያን ያን ሁሉ ስላየ ስለሰማ ነው። አዎ እኔም እዛ ውስጥ ሁኝ እንኳ ራሱ ብዙም ያወናብዷሉ። እኔ እንኳ በሰው እንኳን ያገኘሁትን ሹፌር ወላሂ እነሱን በር ላይ አስቀምጬ እኔ ከእሱ ጋር ሌላ ቦታ እቃውን ይዤ እንዲሄድ እየገፋፋኝ ነበርና እኔ ድማ አልሐምዱሊላህ እንኳን ለራሴ አይደለም ለሰው ምተርፋለሁ። አልሐምዱሊላህ እንደዚህ ፈዘዝ ብዬ እንትን ምንም አይደለሁም። ንቃት ያስፈልጋል እና ያው ብር ጭማሪ እጥፍ እጥፍ ብከፍልም አልሐምዱሊላህ ከልጄ እና ከወንድሜ ጋር ተገናኝቼ ቀይን እጄ በሰላሜ ከእናቴ ከቤተሰቦች ጋር ተቀላቅያለሁ ማለት ነው። ግን እዛ ላይ ሆናችሁ ከጉምሩክ እቃችሁን ተቀብላችሁ ስትወጡ ጥንቃቄ ያስፈልጋል። ጥንቃቄ ፈዘዝ ታላችሁ በሌላ መኪና ይጭኗችሁና ጫካ ወስደው እናንተን አንድ ነገር አድርገው እቃችሁን ይዘርፏችኋል ማለት ነው። ጥንቃቄ በደንብ ያስፈልጋል። በደንብ በደንብ ከዛ ብራችሁን ከስራችሁ መላክ ብቻ ሳይሆን ስታወጡ ነው አደጋው። ስታወጡ ከባድ አደጋ ነው የሚገጥማችሁ። በዛ ሰዓት ጥንቃቄ ያስፈልጋል። ተጠንቀቁ ማለት ነው። እና ለዛሬው ቪዲዮ እንዳይረዝምባችሁ አጠር ነው የምናደርገው። ያው እንግዲህ በጥያቄያችሁ መሰረት ነው እኛም የምንመልስላችሁ ማለት ነው። አሁንም ጥያቄ ካለ ኮሜንት ላይ አስቀምጡልን። ቁጥርም አስቀምጫለሁ ባለፈው፣ ከዛ እያወረዳችሁ ጠይቁኝ። ግን አሁን እዚህ ቪዲዮ ላይ የተናገርኩትን ንግግር በውስጥ እየገባችሁ ይሄ እንዲህ ነው እንዴት ነው ምናምን ነገር የምትሉኝ አልመልስላችሁም። ለምን? ቪዲዮን ያለመስማት ስለማትፈልጉ ነው። በውስጥ ገብታችሁም ጠይቁኝ ማለት ነው። ወላሂ አልመልስላችሁም። ቪዲዮውን ተከታተሉ፣ ለሁላችሁም መልስ እሰጣለሁ። እና ለዛሬ ይህን ያክል ይበቃል። ለሚቀጥለው ደግሞ እንገናኛለን። አሁንም ድገፋችሁ በጣም ደስ የሚል ነው። መንገዱ እየሄደ ነው ማለት ነው። በጣም ነው የማመሰግነው። ወላሂ በሁለት ቀን በሶስት ቀን ከ400 በላይ ሰብስክራይብ አግኝቻለሁኝ። ከልብ አመሰግናለሁኝ። እይታውም እንደዛው እየጨመረልኝ ነው አልሐምዱሊላህ። አሁንም ደግሞ የእናንተን ብርታት ላይክ በማድረግ ቪዲዮዬን ጀምሩልኝ ማለት ነው። እናንተ ደግሞ ላይክ ስታደርጉኝ ዩቱብ ራሱ ሼር ያደርግልኛል ማለት ነው። ከልብ ነው የምወዳችሁ የማመሰግናችሁ። ሁላችሁም ለሀገራችሁ ያብቃችሁ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዙ ትርፍ ይበልኝ። ደግሞ ረስች ሰብስክራይብ አድርጉ።